ክቡር ፕሬዝዳንት ሙላት ተሾመ፣ ክብርት የጠቅላይ ፍርድ ቤት ፕሬዝዳንት ማዕዛ አሸናፊ፣ ክብርት ኢንጂነር አይሻ፣ ክብርት ዶክተር ሂሩት እንዲሁም ክብርት ወጣት ፊልሰን፣ የተከበራችሁ ሚኒስትሮች፣ እዚህ የተገኛችሁ እንግዶች፣ እንኳን ለኢትዮጵያ ሳምንት፣ ለኢትዮጵያ ድምቀት፣ ለኢትዮጵያ ክብር እና ኢትዮጵያን ለማልበስ ከኢትዮጵያም ለመልበስ እንኳን ተገናኘን፣ እንኳን ደስ ያላችሁ። ቀደም ሲል እንደሰማችሁት ከጎንደሬዋ ሂሩት ኢትዮጵያ የሚለው ድምጽ ሲንቆረቆር፣ ከሶማሌዋ ፊልሰን ኢትዮጵያ ሲንቆረቆር፣ ከአፋሯ አይሻ ኢትዮጵያ ሲንቆረቆር፣ ኢትዮጵያ እንደዚህ ነች፣ ከሁላችን አፍና ልብ ልትወሰድ የማይገባ ሁላችን የምንኮራባት ለሁላችንም የኩራት ምንጭ የሆነች አገር ስለሆነች እኛ ኢትዮጵያውያን በሀገራችን የምንኮራ ብቻ ሳይሆን ለብዙ ሀገራት የኩራትና የጀግንነት እንዲሁም የብልጽግና ምሳሌ በመሆን በአህጉራችን ያለውን ደህንነትና ችግር ለመቅረፍ ዛሬም እንደ ትናንቱ ሀገራችን ፈርቀዳጅ ሆና ስራዋን እንደምትጀምርና መፈጸም እንደምትችል የምናሳይበት በር መክፈቻ ፕሮግራም ስለሆነ በድጋሚ እንኳን ደህና መጣችሁ ልላችሁ ወዳለሁ። እንግዲህ የኢትዮጵያ ሳምንት ዋነኛ ዓላማ ቀደም ሲል ሚኒስትሮቹ እንደገለጹት ብዙ ኢትዮጵያውያን ኢትዮጵያን አያቋትም። ኢትዮጵያ በእያንዳንዱ ክልል፣ በእያንዳንዱ ዞን፣ በእያንዳንዱ ወረዳ ብዙ ቋንቋ የሚናገሩ ህዝቦች ብቻ ሳይሆኑ በአንድ ኢትዮጵያዊ ማንነት የተገመዱ የሚያስደንቅ የታሪክ፣ የባህል፣ የሀብት ትስስርና አንዱ ለአንዱ ግብአት ካልሆነ ብቻውን በመቆም የተሟላ ጸጋ የማይታይበት መሆኑን ዛሬ በድጋሚ በዚህ ስፍራ የተገኘን ሰዎች ያረጋገጥን ይመስለኛል። በእያንዳንዱ ክልል ያለው የማዕድን ብዛት፣ በእርሻ ያሉን ምርቶች፣ ባህላችን፣ ቅርሶቻችን፣ በእያንዳንዱ ክልል ያለው መስተጋብር ለእኛ ኢትዮጵያን ለምንወድ ዜጎች ብቻ ሳይሆን ኢትዮጵያን ሳያውቁ ለጠሏትም ጭምር ጥሩ ትምህርት የሚገኝበት ስለሆነ በዚህ ሳምንት እንዳያመልጣችሁ ሁላችሁም በመምጣት ከኢትዮጵያ ጋር በመተዋወቅ ኢትዮጵያን በመልበስ ክብርና ዝናዋን መልሰን ለሚያቆም ለማያቆም የምናጎናጽፍበት ሳምንት እንዲሆን በተለይም ተማሪዎች እና ታዳጊዎች በዚህ ሳምንት ወደዚህ ስፍራ በመምጣት ሀገራችሁን ለማወቅ ጊዜ እንድትሰው፣ በዚህ ስፍራ ቀን ብቻ ሳይሆን ምሽትም ዘለግ ያለ ጊዜ እንደሚኖር ተስፋ አደርጋለሁ። እያንዳንዱ በታሪክ ኢትዮጵያን ለማወቅ ፍላጎት ያለው የሚዲያ ተቋማት እዚህ በመምጣት የሁላችንም ባህል፣ የሁላችንም ታሪክ፣ በእያንዳንዳችን ክልል የሚገኘውን ሀብት በማወቅ ኢትዮጵያን ለማበልጸግ በጋራ እንድንሰራ ጥሬን አቀርባለሁ። በመጨረሻ እነዚህ ሶስት እንስት ሚኒስትሮች ይህንን ሀሳብ ጀምረው ስለጨረሱ እንዲህ በአማረው ሁኔታም ስላሰባሰቡን በፌዴሪ መንግስትና በራሴ ስም ምስጋናዬን ላቀርብላቸው ፈልጋለሁ። መልካም የኢትዮጵያ ሳምንት ይሁንልን። ሁላችሁም እንደምታዩት ሀገራችን ከሚለው ቋንቋ ወጥተን ኢትዮጵያ የሚለውን ቋንቋ ከጀመርን በኋላ በእያንዳንዱ ንግግር ውስጥ ቢያንስ በርከት ላለ ጊዜ ደጋግመን የምንጠራው የጥቁር ህዝቦች ሁሉ የኩራትና የነጻነት ምንጭ የሆነው ስም በእያንዳንዳችን አፍ ውስጥ ተለምዷል። ሰው በሰማውና ባየው ስለሚቀረጽ ኢትዮጵያ ማለት እንዲህ እንደምታዩት አበባ የምታምር፣ ኢትዮጵያ ማለት ለነጻነትና ለክብሯ የማትደራደር ሀገር መሆኗን ለማየት፣ ለማሳየት፣ ለመማር፣ ለማስተማር በእጅጉ የሚያግዝ ጊዜ እንደሚሆን ተስፋ አደርጋለሁ።
ምናልባት ኢትዮጵያን ሳታቁ የምትመካከሩን አንዳንድ ያልገባችሁ ሰዎችም ካላችሁ የኩራትና የደፈታችን ምንጭ ራስዋ ኢትዮጵያ ናት። አመሰግናለሁ።